ያንድ ነገር ሉዓላዊነት ትቶ ለአንድ መንደር ወገንተኝነታቸው ምንም በተመለከተ እንደሆነ ራሱ በጣም አሳዛኝና አሳሳቢ ነው። የአሜሪካ መንግስት ብዙም አይገርመንም። ለምን ቢባል ከዚህ በፊት የሶማሌ ጋራ 69 ኢትዮጵያ ጦርነት በሚታደርግበት ጊዜ ኃይለ ሥላሴ 67 ከስልጣን ሲወርዱ የተገዘው መሳሪያ የከለከለ መንግስት ነው፣ ያስወረረ መንግስት ነው። ያንኑ ነው የደገመው። አሁን ደግሞ ሶማሌ እንኳን እንዳገር ባንዲራ ቆባ ያለች ነው። እዚሁ የሀገር አካል የሆነውን አንድ መንደር ላይ ወገንተኛታቸውን አሳርፎ በዚህ ደረጃ መድረሳቸው እኛን ያጠነክረናል እንጂ መቼም ቀድሜን አንሞትም። እውነቴ ነው፣ ቀድሜን አንሞትም። የመጣውን ሁሉ እንዳመጣቱ መመለስ ግድ ይለናል። ከዚህ ውጪ ሌላ ምንም አማራጭ ስለሌለም ማለት ነው። ብናለቅስም ብንጮም ብንሄድም የትም አናመልጥም። ስለዚህ የምናመልጠው ጠንክረን በመመከት ነው። ከነሱ ምንም ነገር እጅ አይጠበቅም። አይናቸው ላይ በርበሬ ጨምሮ በመጡበት ሁኔታ ተዋርዶ ከሀገራችን እንዲወጡ ማድረግ ብቻ። ከነሱ ምንም አንጠብቅም፣ ከነሱ ምንም አናገኝ። እርስ በርሳችንን ለማፈረካከስ እንደ ሌሎቹ አገሮች እኛ እርስ በርስ እንዲባላ በፓርቲ በተለያዩ ነገር ቢደረግ ፓርቲዎቻችን እግዚአብሔር ይስጣቸው በአንድ ሁኔታ ተሰባስቦ በአንድ አይነት በአንድ አፍ በአንድ ጭንቅላት እየሰሩልን ስለሆነ የአሜሪካ መንግስት ከምንም ላይ እንደማይደርስ በራሴ በኩል ተማመናል። ደርግ በዛን ሰዓት የምታደርግልን እርዳታ አፈር ይውጣ ከሀገሬ ብሎ ነው የዛን ጊዜ ከአስመራ ያስወጣው። ለዛም አልተኛም። በ17 18 ዓመቱ ያው ዞሮ ዞሮ ጎትተው ጣለው። አሁንም እኛን ግን ህዝቡ አንድ ስለሆነ ለመጣል አይችልም። ያ እንደዛ አይነት አይደገም። ከዚህ ጫና ሊወጣ የሚችለው ያው መስራት ነው። እዚህ ሀገር ውስጥ ያሉትን ነገሮች አጠናክሮ መስራት ነው። በቃ ያው ከዛ ሀገር እንትን የሚለውን ነገር ከዛ ሀገር የሚገባውን ነገር እዚህ ጋር በተለያየ እንትኖች ምናምን እየሰራ ከዚያ የሚመጣውን ነገር ከበር ማድረግ ነው። ህብረተሰቡ አገራችን ለምናት ቅጠሉን እንኳን በልተን ማንኛውንም ችግር ማሳለፍ የምንችል ነው። ምክንያቱም ካለፉት መንግስታት ከቻይና ተምረናል። ጎማ በልቶ ነው ያንን ሁሉ አገር ያበለጸጉትና አገራችን ምንም ስላላጣች ወደዛ ውስጥ ሳንገባ ወደ ሆዳችን ወደ ሽብር ውስጥ ሳንገባ ወደ አገራችን አስበን ቅጠል እየበላን የሆነ ነገር እየተቃመስ አብረን አገራችንን ነጻ ማውጣት አለብን። የኢትዮጵያ ማህበረሰብ ትልቁ ኢኮኖሚው እንግዲህ ግብርና ላይ የተመሰረተ ነው። ስለዚህ ያንን ነገር ዛሬም ቢሆን ግብርናዎች ቅድመ ጥንቃቄዎች አሉ። ምናልባት አዳዲስ ነገሮች ከዚህ በፊት እንዳበጣ መንጋ እየመጣ ግብርና ላይ ትልቅ ተጽዕኖ ሲመሰረት ነበረ። ንግዶች አሉትን ያንሽ ኖርማሊ አሁን ላይ ሰርቫይቭ ማድረግ ስለሆነ በዛ መንገድ ያው ግብርናው በትክክል ምርቱ እስኪያልቅ ድረስ ያንን ነገር ሊያጠፉትም የሚመጡ ሰዎች ካሉ በመከላከል እንግዲህ ውጭ ላይ ያለውን ሰብስቦ ለጊዜው ባለንበት እንኳን ሰርቫይቭ አድርገን እንድንቆይ ብናደርግ አሪፍ ነው ነው የምለው።